የሞተው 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 ባዴፓ ባዴፓ ወዳምነት ነው ወዳምነት ነው አማራ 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 አማራን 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 የከዳው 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 አብይ ነው አብይ ነው አብይ ነው አብይ ነው አብይ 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 ገዳይ ነው ገዳይ ነው ገዳይ ነው ገዳያችን ገዳያችን ያለው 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 ቤተ መንግስት ነው ቤተ መንግስት ነው አማራ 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 የሞተው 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 ባዴፓ ባዴፓ ወዳምነት ነው ወዳምነት ነው አማራ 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 አማራን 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 የከዳው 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 አብይ ነው አብይ ነው አብይ ነው አብይ ነው አብይ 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 ገዳይ ነው ገዳይ ነው ገዳይ ነው ገዳያችን ገዳያችን ያለው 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 ቤተ መንግስት ነው ቤተ መንግስት ነው አማራ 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 የሞተው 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 ባዴፓ ባዴፓ ወዳምነት ነው ወዳምነት ነው አማራ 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 አማራን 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 የከዳው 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 አብይ ነው አብይ ነው አብይ ነው አብይ ነው አብይ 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 ገዳይ ነው ገዳይ ነው ገዳይ ነው ገዳያችን ገዳያችን ያለው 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 ቤተ መንግስት ነው ቤተ መንግስት ነው አማራ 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 የሞተው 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 ባዴፓ ባዴፓ ወዳምነት ነው ወዳምነት ነው አማራ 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 አማራን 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 የከዳው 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 አብይ ነው አብይ ነው አብይ ነው አብይ ነው አብይ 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 ገዳይ ነው ገዳይ ነው ገዳይ ነው ገዳይ ነው ገዳያችን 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 ያለው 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 ቤተ መንግስት ነው ቤተ መንግስት ነው አማራ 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 የሞተው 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 ባዴፓ ባዴፓ ወዳምነት ነው ወዳምነት ነው አማራ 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 አማራን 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 የከዳው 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 አብይ ነው አብይ ነው አብይ ነው አብይ ነው አብይ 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 ገዳይ ነው ገዳይ ነው ገዳይ ነው ገዳይ ነው ገዳያችን ገዳያችን ያለው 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 ቤተ መንግስት ነው ቤተ መንግስት ነው አማራ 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 የሞተው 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 ባዴፓ ባዴፓ ወዳምነት ነው ወዳምነት ነው አማራ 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 አማራን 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 የከዳው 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 አብይ ነው አብይ ነው አብይ ነው አብይ ነው አብይ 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 ገዳይ ነው ገዳይ ነው ገዳይ ነው ገዳይ ነው ገዳያችን ገዳያችን ያለው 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 ቤተ መንግስት ነው ቤተ መንግስት ነው አማራ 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 የሞተው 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 ባዴፓ ባዴፓ ወዳምነት ነው ወዳምነት ነው አማራ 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 አማራን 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 የከዳው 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 አብይ ነው አብይ ነው አብይ ነው አብይ ነው አብይ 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 ገዳይ ነው ገዳይ ነው ገዳይ ነው ገዳይ ነው ገዳያችን ገዳያችን ያለው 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 ቤተ መንግስት ነው ቤተ መንግስት ነው አማራ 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 የሞተው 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 ባዴፓ ባዴፓ ወዳምነት ነው ወዳምነት ነው አማራ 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 አማራን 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 የከዳው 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 አብይ ነው አብይ ነው አብይ ነው አብይ ነው አብይ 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 ገዳይ ነው ገዳይ ነው ገዳይ ነው ገዳያችን ገዳያችን
ገዳያችን ያለው ቤተ መንግስት ነው። የሞተው ባዴፓ ወዳምነት ነው። አማራ የከዳው አብይ ነው ገዳይ ነው ገዳያችን ያለው ቤተ መንግስት ነው። አማራ የሞተው ባዴፓ ወዳምነት ነው። አማራን የከዳው አብይ ነው ገዳይ ነው ገዳያችን ያለው ቤተ መንግስት ነው። አማራ የሞተው ባዴፓ ወዳምነት ነው። አማራን የከዳው አብይ ነው ገዳይ ነው ገዳያችን ያለው ቤተ መንግስት ነው። አማራ የሞተው ባዴፓ ወዳምነት ነው። አማራን የከዳው አብይ ነው ገዳይ ነው ገዳያችን ያለው ቤተ መንግስት ነው። አማራ የሞተው ባዴፓ ወዳምነት ነው። አማራን የከዳው አብይ ነው ገዳይ ነው ገዳያችን ያለው ቤተ መንግስት ነው። አማራ የሞተው ባዴፓ ወዳምነት ነው። አማራን የከዳው አብይ ነው ገዳይ ነው ገዳያችን ያለው ቤተ መንግስት ነው። አማራ የሞተው ባዴፓ ወዳምነት ነው። አማራን የከዳው አብይ ነው ገዳይ ነው ገዳያችን ያለው ቤተ መንግስት ነው። አማራ የሞተው ባዴፓ ወዳምነት ነው። አማራ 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 አማራ
የከዳው አብይ ነው ገዳይ ነው ገዳያችን ያለው ቤተ መንግስት ነው አማራ አብይ ነው አብይ